ዛሬ ማብራሪያና ገለጻ የሚሰጥበት ርዕሰ ጉዳይ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ የንብረት ማስመለስ ረቂቅ አዋጅ ላይ ነው። ሶስት ጉዳዮች ላይ አተኩሬ ሐሳብ ሰጣለሁ። አንደኛው የፌዴሪ ንብረት ማስመለስ ረቂቅ አዋጅ ለምን አስፈለገ፣ ዓላማው ምንድን ነው የሚለውን አጠራ አድርጌ ገልጻለሁ። በመቀጠል የረቂቅ አዋጁን ይዘት ለመዳሰስ ሞክራለሁ። በመጨረሻም ህጉ የተዘጋጀበትን ወይም ረቂቅ ህጉ የረቀቀበትን ሂደት ያለበትን ደረጃም ለማብራራት ሞክራለሁ። እንግዲህ ከዓላማውና ከአስፈላጊነቱ በመነሳት ብንጀምር የረቂቅ አዋጁ ዓላማ በረቂቅ አዋጁ መግቢያ ላይ በዝርዝር የተመላከተ ነው። መግቢያውን በምንመለከትበት ጊዜ ለመረዳት እንደምንችለው አራት መሰረታዊ ዓላማዎችን ማየት እንችላለን። የመጀመሪያውና አንደኛው ወይም ቀዳሚው ዓላማ ኢኮኖሚያዊ ወንጀሎች እየተበራከቱ መሆኑ፣ እንደዚህ ያሉ የኢኮኖሚያዊ ጥቅም የሚገኝባቸው ሰዎች ትርፍ ለማግኘት፣ ሀብት ለማግኘት፣ ገንዘብ ለማግኘት የሆነ አይነት ኢኮኖሚያዊ ጥቅም ወይም ትርፍ ለማግኘት ብለው የሚፈጽሟቸው ወንጀሎች ከጊዜ ወደ ጊዜ እየተበራከቱ እየተራቀቁና ይበልጥ ውስብስብ እየሆኑ መሄዳቸው፣ ይሄንን እንዲህ ያሉ ወንጀሎችን ደግሞ ለመከላከል ከህገወጥ ድርጊታቸው ሰዎች ጥቅም እንዳያገኙ ማድረግ አስፈላጊ በመሆኑ መጀመሪያውኑም እንዲህ ያለ ወንጀል የሚሰሩት ኢኮኖሚያዊ ጥቅም ለማግኘት ብለው ነው። ኢኮኖሚያዊ ጥቅም የማያገኙበት ከሆነ ጉዳያቸው፣ ነገራቸው በእስራት ብቻ የሚያልቅ ሳይሆን በወንጀል ተግባራቸው ያገኙት ሀብትም የሚነጠቅ፣ የሚወሰድ፣ የሚወረስ ከሆነ ወደ ወንጀል ተግባር የመሰማራት እድላቸውን ሊቀንስ የሚችል ስለሆነ እንዲህ ያሉ ወንጀሎችን የተራቀቁ በተደራጀ ሁኔታ እየተፈጸሙ ያሉ ኢኮኖሚያዊ ወንጀሎችን መከላከል አንዱ የረቂቅ አዋጁ ዓላማ ነው። ይሄ ወንጀል አትራፊ መሆን የለበትም የሚለውን መርህ እውን ለማድረግ የታሰበበት ረቂቅ ነው። ሁለተኛው ዓላማ ደግሞ ሀብት ማስመለስን ወይም አሴት ሪካቨሪ የሚባለውን አካሄድ በተመለከተ ይህንን መርህ እውን ለማድረግ በተለያዩ አዋጆች ላይ ተበታትነው የተቀመጡ የህግ ድንጋጌዎች አሉ። የሚመለስ ሀብት እንዴት ይለያል? እንዴት ይጠናል? እንዴት ይመረመራል? እንዴት ይታገዳል? እንዴት ይያዛል? ንብረቱ በሚታገድበት ወቅት እንዴት ይተዳደራል የሚለው የተመለከቱ ድንጋጌዎች አሁን ባሉ በተወሰኑ አዋጆችም ላይ ተበታትነው ይገኛሉ። ሙስናን በተመለከተው አዋጅ፣ ሽብርን በተመለከተው አዋጅ፣ በሰዎች መነገድን ለመከላከል በወጣው አዋጅ፣ በእነዚህ እና መሰል አዋጆች ተበታትነው የሚገኙ ድንጋጌዎች አሉ። እነዚህ ድንጋጌዎች የተበታተኑ መሆናቸው አንደኛ ለአፈጻጸም አስቸጋሪ ያደርጋቸዋል። ሁለተኛ ከአንዱ አዋጅ ወደ አንዱ አዋጅ በምንሄድበት ጊዜ አፈጻጸማቸውም ወጥ አይደለም። ስለዚህ በአንደኛው አዋጅ የተከሰሰ ሰው ንብረት የሚመለስበት ሂደት እና በሌላኛው አዋጅ የተከሰሰ ሰው ንብረት የሚመለስበት አካሄድ ወጥነት የሚጎድለው መሆኑም አንድ ችግር ተደርጎ ተወስዷል። የተበታተኑ መሆናቸውና ደግሞ ስፔሻላይዝድ በሆኑ ወይም የተለየ ወንጀል ላይ ያተኮሩ አዋጆች ላይ የተካተቱ መሆኑ በአንዳንድ ወንጀሎች የሚገኝ ሀብትን፣ በአንዳንድ ወንጀሎች የሚገኝ ኢኮኖሚያዊ ጥቅምን ማስመለስ የሚያስችል ስርዓት እንዳይኖረን ያደርጋል እና ሙሉ የሆነ ወጥ የሆነ የህግ ማዕቀፍ እንዳይኖረን አድርጓል። ስለዚህ ሀብት ማስመለስን በተመለከተ ወጥ የሆነ ማንኛውም በወንጀል የተገኘ ሀብትን የሚመለከት ሙሉ የሆነ የህግ ማዕቀፍ ያስፈልገናል የሚለው አንዱ መነሻ ነው።
ሌላው ሶስተኛ መነሻ ሁሉን አቀፍ የሆነ የተሟላ ምንጩ ያልታወቀ ሀብትን የተመለከተ የህግ ማዕቀፍ እንዲኖረን ማድረግ ነው። ምንጩ ያልታወቀ ሀብትን በተመለከተ አሁንም ቢሆን በሙስናን በተመለከተው አዋጅ ላይ ይህንን የተመለከተ ድንጋጌ አለ። በዚህ አዋጅ ላይ ቀደም ብሎ በነበሩ የህግ ማዕቀፎችም የነበረ ነው። አንዳንድ ጊዜ ሰፋ እያለ፣ አንዳንድ ጊዜ ጠበብ እያለ በተለያዩ አዋጆች ሲካተት የነበረ ነገር ነው። አዲስ ለህግ ስርዓታችን አዲስ የመጣ ነገር አይደለም። የአፈጻጸም አድማሱ ላይ ነው የተወሰነ ልዩነት ያለው፣ ከዚህ በፊት የነበረውም አሁንም ያለው። እዚህ ጋር ያለው ክፍተት ምንድን ነው? ምንጩ ያልታወቀ ሀብትን የሚመለከተው አሁን በስራ ላይ ያለው ድንጋጌ ተፈጻሚ የሚሆነው የህዝባዊ ድርጅቶች ሰራተኞች ኃላፊዎች ላይ እንዲሁም የመንግስት ሰራተኞችና ኃላፊዎች ላይ ነው። ይሄ መሆኑ ያስከተለው ክፍተት አንድ ሰው አሁን ባለው የህግ ድንጋጌ ምንጩ ያልታወቀ ሀብት ቢኖርህ በወንጀል ተጠያቂ ነህ ቢለውም ህጉ ሰውየው ወይም ተጠርጣሪው ሀብቱን በራሱ ስም ባለማድረግ የዚህን ህግ ተፈጻሚነት ማምለጥ ይችላል ማለት ነው። ኃላፊው የመንግስት ኃላፊው ወይም የመንግስት ሰራተኛው ንብረትህን አስመዝግብ ሲባል በጣም ጥቂት የሆነ ነገር ያስመዘግባል። ይሄ ብቻ ነው ያለኝ ሀብት ይላል። ነገር ግን በተለያየ ህገወጥ መንገድ የተገኘ ሀብትን በዘመድ ስም፣ በወዳጅ ስም በማስቀመጥ የህጉን ተፈጻሚነት ማስቀረት፣ ህጉን ማምለጥ ተችሏል። ስለዚህ ይሄ ክፍተት መሞላት አለበት። አሁን በማህበረሰብ ውስጥ ዛሬ ምንም ሀብት ንብረት የሌለው ሰው፣ ምንም ገቢ የሌለው ይሄ ነው የሚባል ስራ የሌለው ሰው ነገ ተነስቶ ምክንያቱ አይታወቅም፣ ምንጩ አይታወቅም፣ እንዴት አገኙ አይታወቅም፣ ነገ ተነስቶ ብዙ ሚሊዮኖችን የሚያንቀሳቅስ በቃ ብዙ ህንፃ ብዙ ሀብት ያለው ሰው ሲሆን ማህበረሰቡም ውስጥ ጥያቄ የሚፈጥር ነገር ነው። ይሄ ሀብት ምንጩ ምንድን ነው የሚል ጥያቄ ይፈጥራል። አሁን ባለው ነባራዊ ሁኔታ አንድን ሰው በሆነ ወንጀል ተጠርጥሮ ምርመራ ይደረጋል። ምርመራ ከተደረገ በኋላ ወይ በሙስና ተጠርጥሮ ሊሆን ይችላል፣ ወይ በጦር መሳሪያ ንግድ ተጠርጥሮ ሊሆን ይችላል፣ ወይ በእጽ ማዘዋወር ተጠርጥሮ ሊሆን ይችላል። ያንን ሰው ላይ የወንጀል ክሱ ውጤታማ የማይሆንበት የተለያዩ ምክንያቶች ቢያጋጥሙም አጠራጣሪ የሆነውን ሀብት ግን የምንጠይቅበት ምንም የህግ ማዕቀፍ የለንም። የመንግስት የስራ ኃላፊ ካልሆነ ወይ የመንግስት ሰራተኛ ወይ የህዝባዊ ድርጅት ተቀጣሪ ካልሆነ የመንግስት ኃላፊው አክስት ልጅ ግን በገና በለጋ እድሜው ምንም ስራ ሳይሰራ ገና ተማሪ እያለ ብዙ ሀብት በአንድ ጀንበር አፍርቻለሁ ብሎ ሲንቀሳቀስ ከየት አመጣኸው ብሎ መጠየቅ የሚያስችል የህግ ስርዓት አለመኖሩ ይሄ በህግ ስርዓታችን ያለ ትልቅ ክፍተት ስለሆነ ሙስናን ለመከላከል ሌሎች ወንጀሎችንም ለመከላከል በአጠቃላይ ህጋዊነትን ለማሳደግ ይሄንን ክፍተት መድፈን አለብን የሚለው ሌላው የዚህ ህግ መነሻና አላማ ነው። አራተኛው አላማ ደግሞ ታሳቢ መደረግ ያለበት ዓለም አቀፍ ግዴታዎቻችንን ለመወጣትና ዓለም አቀፍ መስፈርቶችን ለማሟላት የሚያስችል የህግ ማዕቀፍ እንዲኖረን ማድረግ ነው። ይህንን ጉዳይ በተመለከተ ግልጽ መሆን ያለበት ነገር ሀብት የማስመለስን በተመለከተ ሀገራት ምን አይነት የህግ ማዕቀፍ ሊኖራቸው ይገባል የሚለውን የተመለከተ ድንጋጌ ያላቸው የተለያዩ ዓለም አቀፍ ስምምነቶች አሉ። ከዚህ ውስጥ በጣም ተጠቃሽ የሆኑትን ለማንሳት ያህል የተባበሩት መንግስታት የሙስናን የተመለከተ አንካክ የሚባለው ሙስናን ለመከላከል በዓለም አቀፍ ደረጃ በብዙ ሀገራት የጸደቀ ዓለም አቀፍ ስምምነት አለ። ሌላ
የተደራጁ ወንጀሎችን ድንበር ተሻጋሪ ወንጀሎችን የተመለከተ የተባበሩት መንግስታት ዓለም አቀፍ ስምምነት አለ። በተለይም ከ2000 እንደ አውሮፓውያን አቆጣጠር ከ2000 በኋላ ባለፉት 20-30 ዓመታት ይህንን ጉዳይ የተመለከቱ የተለያዩ ዓለም አቀፍ ስምምነቶችና ሰነዶች እየወጡ ነው። ይሄ አንድ ራሱን የቻለ ትልቅ የዓለም አቀፍ ህጎች ትኩረት ሆኗል። እንዲህ ያሉ የዓለም አቀፍ ህጎች ብቻ ሳይሆኑ ያሉት የዓለም አቀፍ አደረጃጀቶችም አሉ፣ እነዚህን ጉዳዮች የሚከታተሉ። ለምሳሌ ፋይናንሻል አክሽን ታስክ ፎርስ የሚባል ወይም ፋታፍ የሚባል በዚህ ጉዳይ ላይ በስፋት የሚሰራ አደረጃጀት አለ። በእኛም አህጉር የራሱ የሆነ ቅርንጫፎች ወይም አደረጃጀቶች ያሉት፣ ሌሎችም መሰል ሊጠቀሱ የሚችሉ አደረጃጀቶች አሉ። በእነዚህ ዓለም አቀፍ ስምምነቶችና ዓለም አቀፍ አደረጃጀቶቹ በሚያወጧቸው መስፈርቶች ከዓለም አቀፍ ስምምነቶች በተጨማሪ በሚያወጧቸው ምክረ ሀሳቦች ሀገራት ንብረት ማስመለስን የተመለከተ ህግ ሊኖራቸው እንደሚገባ፣ ህጎቹ ደግሞ ምን ምን ይዘት ሊኖራቸው እንደሚገባ የተቀመጡ መስፈርቶች፣ የተቀመጡ ግዴታዎች አሉ። እነዚህ ግዴታዎች፣ እነዚህ መስፈርቶች ደግሞ እንዲሁ እነዛ ሰነዶች ላይ ተቀምጠው የሚቀሩ ብቻ አይደሉም። ሀገራት ይሄን ግዴታቸውን በአግባቡ እየተወጡ ነው ወይ የሚለው ከጊዜ ጊዜ ይገመገማል። ለምሳሌ ፋይናንሻል አክሽን ታስክ ፎርስ የሚባለው አደረጃጀት ሀገራትን ይገመግማል። ከገመገመ በኋላ ደግሞ ይፈርጃቸዋል። ግዴታቸውን የተወጡ፣ ግዴታቸውን በአግባቡ እየተወጡ ያልሆኑ፣ ወይ አጠያቂ ሁኔታ ላይ ያሉ እያለ ግሬይ ሊስት፣ ብላክ ሊስት እየተባለ ፍረጃ አለ። እነዚህ ፍረጃዎች ደግሞ ተጨባጭ የሆነ ውጤት አላቸው። ወደ አንድ ሀገር ኢንቨስትመንት ፍሰት ይኖራል ወይ፣ የአንድ ሀገር የፋይናንስ ተቋማት በዓለም አቀፉ የፋይናንስ ስርዓት ውስጥ በቀላሉ ገብተው ግብይት ማድረግ እንቅስቃሴ ማድረግ ይችላሉ አይችሉም የሚለው ሀገራቱ ይሄንን ዓለም አቀፍ ግዴታቸውን በአግባቡ እየተወጡ ነው ከሚለው ጋር የተቆራኘ ነው። ስለዚህ ይሄንን ግዴታችንን በአግባቡ እየተወጣን ባልሆነ ቁጥር የአጠቃላይ የኢንቨስትመንት የፋይናንስ ፍሰት ላይ አሉታዊ ጫና የሚያስከትል ሁኔታ ይኖራል። ከዚህ በፊት በነበሩ ግምገማዎች ኢትዮጵያ ቀደም ብላ ግሬሊስት ላይ ነበረች። ከዛ በኋላ በተሰሩ ስራዎች ከግሬሊስት ለመውጣት ችለናል። በቅርቡም ደግሞ 2025 ላይ አዲስ ዙር ግምገማ ይኖራል ተብሎ ይጠበቃል። አሁን ግን መስፈርቶቹ ይበልጥ እየጠበቁ መጥተዋል። ደረጃዎቹ ይበልጥ እየጠበቁ መጥተዋል። ስለዚህ ከዚህ በፊት ከግሬሊስት ያስወጣን ስራ አሁን ላይ ግን የያዝነውን ደረጃ ይዞ መቀጠል ላይቻል ይችላል። ስለዚህ የተሻለ ስራ መስራት አስፈላጊ ይሆናል፣ ለራሳችንም አላማ ዓለም አቀፍ ግዴታችንንም ለመወጣት። ስለዚህ የአዋጁን አላማ ጠቅለል አድርጌ ለማስቀመጥ ያህል ጤናማ የሆነ ፍትሐዊ የሆነ በህግና በስርዓት የሚመራ ኢኮኖሚያዊ